ሐሩን ቲዩብ ላይ እንገኛለን። ሐሩን የሚለውን ስም ስንሰማ ቁርአን ውስጥ ከተጠቀሰ አንድ ታላቅ ስብእና ጋር ስሙ ይመራናል። የነብዩላህ ሙሳ ወንድም ሐሩን ሙሐደራ ማድመት ቢሹ ሐሩን ይንቱ ለምላሹ። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። አሁን የሚዲያው እጥረት መልካም ነገር የሚያስተላልፉ ሚዲያዎች ቁጥር አናሳ በሆነበት የሚዲያው ዓለም ላይ ሐሩን ቲዩብ ይሄን ክፍተት ሊሸፍንልን መልካም ነገር ሊነግረን የሙስሊሙን አጀንዳ ሊያስተዋውቀን ሀብሎ ተነስተዋል። በርካታ ዜናዎችን፣ ሸሪዓዊ ዕውቀቶችን፣ ዓለም አቀፋዊ ኢንፎርሜሽኖችን እምናገኝበት ማዕከል ነው። ሁላችን ከሱ እንዝገንላለው ማዱ ላይ እንቋደስላለው። ሰለላሁ ወሰለም ወባረከ አለ ነቢይና መሐመድ። ሐሩን ቲዩብ ሐሩን ቲዩብ ላይ ሆነን ሐሩን ረሺድን ማስተዋወስ እንችላለን። ከሙስሊም ትላልቅ ነገስታቶች ውስጥ ሰፊ ግዛትን ያስተዳደረው ሐሩን ረሺድ ይጠቀሳል። ሐሩን ረሺድ ፍትሃዊ የነበረ ሰፊ ግዛትን የሚያስተዳድር የሙስሊሞቹ ኸሊፋ መሪ ነበር። በጣም ከሚገርመው ይላሉ ደመና እንኳን ሳይ ሰማይ ላይ ደመናዋን ያናግራት ነበር። አምጥሪ ሐይቱ ሽእቲ የትም ቦታ ሄደሽ አዝነቢ ፈሰየእቲኒ ኸራጁኪ ግብርሽ ወደ እኔ ይመጣልኛል ይል ነበር። የትም ቦታ አዝነቢ አንቺ ባዘነብሽውም እህሎች አዝርዕቶች ይብቀሉ የነዛ ዘካው ይመጣልኛል ይል ነበር። ታሪኮች አሉ። የትኛው ሰው ነህ ስለጠይቃለሁ ጥያቄ። ራሳችን አሁን ከመጠቅሳቸው ሁለት ግለሰቦች የትኛውን እንደምንወክል እያሰብን እንከታተለው። የመጀመሪያው ግለሰብ ይህ ነው። ከዓመታት በፊት በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አንድ ግለሰብ ወደ እሳቸው መጣና ነቢዩ ሰለላሁ ዐለይሂ ወሰለም በእርሳቸው እንደሚያምን አላህን እንደሚወድ ውስጡ በኢማን እንደተሞላ አላህን አስመስክሮ ከረሱል ተመለሰ። ከረሱልም ዞር እንዳለ መዲና አካባቢ የሚገኙ እርሻዎችን፣ አዝርዕቶችን አቃጠለ። እንሰሶቹን ሁሉ ገደለ። መንገድ ጥሎ ወጦ ሄደ። ይህን ሲያደርግ የሚመለከተው አላህ እንዲህ አይነት ንግግራቸውና ድርጊታቸው የሚቃረኑ ሰዎች ኮንኖ ቁርአን አወረደ። ወሚነ ናስ አላህ ብስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ኸይር አልአናም። ሐሩን ቲዩብ ላይ እንገኛለን። ሐሩን የሚለውን ስም ስንሰማ ቁርአን ውስጥ ከተጠቀሰ አንድ ታላቅ ስብእና ጋር ስሙ ይመራናል። የነቢዩላህ ሙሳ ወንድም ሐሩን። ነቢዩ ሙሳ ዓለይሂ ሰላም አላህ አምባገነኑን መንግሥት ፊርዓውንን ሂደው ጥሪ እንዲያደርጉ አላህ ሲያዛቸው ይህን ትልቅ ኃላፊነት አብሮ የሚያግዛቸው ወንድም እንደሚያስፈልጋቸው አመኑና ለጌታችን አንድን ጥሪ ያቀረቡ። አላህን ሲልካቸው እዝሃብ ኢላ ፊርዓውነ ኢነሁ ጠጋ፣ ወደ ፊርዓውን ሂድና መልእክቱን አድርስ እሱ ደንበር አልፏልና አላቸው። ልክ ሲላቸው ይህን ትልቅ ኃላፊነት ለመወጣት ወንድም እንደሚያስፈልጋቸው አመኑና ምን አሉት? ለአላህ ስብሓነ ወተዓላ ጥያቄ ያቀረቡ። ወጃአልኒ ወዚራ ምን አህሊ፣ ከቤተሰቤ ውስጥ አጋዥ አድርግልኝ። ሐሩነ አኺ፣ ወንድሜን ሐሩንን አድርግልኝ። ኡሽዱድ ብሂ አዝሪ፣ ጡንቻዬን በሱ አበርታው። ወአሽሪክሁ ፊ አምሪ፣ በአጀንዳው ላይ አጋራው። ወሕዩን አብረህ አጋራነ። ከይ ኑሰቢሐከ ከሢራን፣ አንተን የበለጠ እንድናወድስህ። ወነዝኩረከ ከሢራን፣ የበለጠ አንተን እንድናመሰግንህ እንድናወሳ። ሐሩንን አጀንዳው ላይ አጋራው ብለው ጠየቁ። አላህም ይህን ጥሪያቸውን ወዲያውን ተቀብሏቸው ቀድ ኡቲተ ስኡለከ ያ ሙሳ አላቸው። አንተ ሙሳ ጥሪህ በእርግጥ ተቀባይነት አግኝቷል። አላህ አጋራቸው። ዑለማ ከዚህ ታሪክ ላይ ሁለት
መሰረታዊ አስተምሮት ያወጣሉ። አንደኛ ለኢስላም ስንሰራ ወንድም ያስፈልጋል፣ ጓደኛ ያስፈልጋል። ያንዳንዱ ጀማዓ እርስ በርስ መፈራረጁን ትቶ ተቀራርቦ ለኢስላም ሊያግዝ እንደሚገባ ይማርበታል። ሁለተኛ ከዚህ ከሙሳና ከሃሮን ታሪክ ለምን አስተምሮት ያወጣሉ? ነብዩላህ ሙሳ አለይሂ ሰላም በታሪክ ተደርጎ በማይታወቅ መልኩ ለወንድማቸው ነብይነትን ያሰጡ ትልግለሰብ ናቸው። አሁን ባለንበት ዘመን እርስ በርስ እየተጠላለፍን ነው አረ ምን ኖረው? አንዱ አንዱ እንደይበልጠው ነው አረ ምን ተጠፋፋው? እሳቸው ተመልከቱ፣ አንድ ሰው ለአንድ ሰው ሊያማል ይችላል፣ ስራ ሊያስከጥረው፣ ከስር ሊያስፈታው፣ የሆነ ነገር ሊያሰጠው፣ አማላጅ ሆኖ ሊገባ ይችላል። ነብዩላህ ሙሳ ግን ለወንድማቸው ያሰጡት ምንድነው? ነብይነትና ወጀዓልሊ ወዚራ ሚን አህሊ ሃሩነ አኺ። አላህ ነብይ ያረጋቸው ሃሩንን፣ ወህይ አብረው ተጋሪ ያደረጋቸው። በየትኛው ታሪክ ነው ይሄን የሰማችሁት? አንድ ወንድም ለአንድ ወንድሙ ነብይነትን ሲያሰጥ። አሁን ዓለምን ያየን ከሆነ አንዱ ጋዜጠኛ አንዱን ለመብለጥ ሲጠልፍ ታየዋለ፣ አንዱ ዳዒ አንዱን ሊያርቅ ሲሮጥ ታየዋለ፣ አንዱ ጀማ አንዱን ለመደፍጠት ሲሮጥ ታየዋለ፣ አንዱ ሀብታም አንዱን ረግጦ ለመነሳት ሲፈጥን ታገኘዋለ። ንጹህ ልብ ያስፈልገን። ዳዕዋችን ስኬት ላይ እንዲደርስ፣ ጉዟችን ጥሩ ውጤት ላይ እንዲደርስ ለወንድም ቅን የሚያስብ ልቦና ያስፈልገናል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድን ታሪክ ይነግሩናል። አንዴ መስጂድ ላይ ቁጭ ብለው እያሉ ሰሃቦቹ ጋር ተሰብስበው ቁጭ ብለዋል። ከዛም ለሰሃቦቹ ምን አሏቸው? አሁን ከፊት ለፊት መስጂዱ በር ላይ የሚገባው የጀነት ሰው ነው አሏቸው። ሰሃቦቹ የጀነትን ሰው ለማየት ጓጉቶ አፈጠጡ። ማን ይሆን? አቡበክር፣ ዑመር፣ ማን ነው የሚመጣው? ሲጠብቁ አንድ ግለሰብ ገባ። ውዶ አድርገው ጺሞቹ ላይ ውሃው እየተንጠበጠበ ነው። ሰሃቦቹ ተገረሙ። በበነጋውም ቁጭ አሉ እዛ ቦታ ላይ። የድኹሉ ዓለይኩም ረጁሉ ሚን አህሊ ልጀና አሏቸው። ከትንሽ ደቂቃ በኋላ የጀነት ሰው እዚህ በር ይገባል አሏቸው። ስንጠብቀው ያው ሰው ነው አሉ ሰሃቦቹ። ገረመን። ሶስተኛ ቀን ቁጭ ብለናል። አሁንም የጀነት ሰው ይገባል በዚህ በር አሉን። ያው ሰው ገባ ለሶስተኛ ጊዜ። እንዴት የጀነት ሊሆን ቻል? በየትኛው ዒባዳ ቢበልጠን ነው? ሰሃቦቹ ለኸይር ጉጉ ናቸው። ለመከታተል ወሰኑ። ይህ ሰው ወደ ቤቱ ሲመለስ አንዱ ሰሃባ ሄደና ምን አለው? ቤተሰቤ ጋር አባቴ ጋር አልተግባባውም እና ከአንተ ጋር እባክህ እንግድነት ላሳልፍ አለው። ፈቀደለት። ሶስት ቀን አብሮ ታደረ። ምን ይሰራል? ምን ያወራል? ለማየት እንዴት ነው የጀነት የተመሰከረለት? ጠበቅኩት አለ። ሌሊት ሶላት ሲሰግድ ከኛ የተለየ አይደለም። ያውም ሌሊት ተሐጁድ ብዙ አይሰግድም። ብቻ ከቀኝ ወደ ግራ ሲገላበጥ ሱብሓነላህ አልሐምዱሊላህ ይላል። ሌላ የለውም። ሶላቱ እንደኛ ነው። የተለየ ነገር የለውም። ሶስት ቀን ከተቀመጥኩ በኋላ የተለየ ነገር አላይበት ስል ወዳጅ አልኩት። እኔ አባቴ ጋር ተጣልቼ አይደለም የመጣሁት ግን ሶስቴ ነቢዩ ሰለላሁ ዐለይሂ ወሰለም ሶስት ቀን የጀነት ነህ ሲሉ ሰማው። ሲመረክ ሰክሩላህ አየው። ምን ቢሰራ ነው የሰው የጀነት ያሉት ብዬ ስራህን ለማወቅ ነበር የመጣሁት። ሳይ ግን እኛ ከምንሰራው የተለየ ነገር እየሰራ አይደለም። ሚስጥሩ ምንድን ነው ብዬ ነበር ግን የተለየ አላገኘው። ከዛም ምን አለው? ካየኸኝ ውጭ ሌላ ስራ የለኝ። የእኔ ማንነት ሶስት ቀን ያየኸው ነው አለኝ። ኦኬ እንግዳ በል ብዬው ተሰናብቸው ለውጣ ስል ና ግን ከጠቀመሃለና ጠራኝ። ምንድን ነው አልኩት። ያየኸው ነው ዒባዳዬ፣ ፈርድ ሰግዳለሁ፣ ኖርማል ሰው ነኝ። ግን አለ ውስጤ ለማንም ሙእሚን ሒስድ የለውም፣ ሒቅድ የለውም፣ ጥላቻ ተንኮል ውስጤ የለው። ከዛም ሰሓብዩ ምን አለ? ይችናታ እንግዳ ጀነት ያስገባች ይችንም ነው እኛ ማንችላት አለው። ውስጥን ማጽዳት ከባድ ነው። ለወንድም ውስጥን ሰላም ማድረግ ከባድ ነው። ውስጣችን በተለያየ ንጠት ውስጥ ስለሚናጥ ለወንድሞቻችን ጥቁር እይታ አለን። ይሄም ነው ዳዕዋውን እየረበሸው ያለው። ይሄም ነው እስላማዊ ጉዞን እያወከው ያለው። ነቢዩላህ ሙሳና ሃሩን ጋር ግን እንማራለን። ወጀዓልሊ ወዚራ ሚን አህሊ ሃሩነ አኺ። ለወንድም ነብይነትን ሲያሰጡ እኛ
ደክሞ ለፍቶ የደረሰበትን ደረጃ አውርደልን ጥለሆነ ምን ሮጠው አይደል እሳቸው ነብይነትን ያሰጣሉ ሃሩን ቲዩብ ላይ ምናወሳው ይትልቅ ስብእና ነብዩላህ ሃሩንን ነው በወንድማቸው አማላጅነት ነብይነትን የተሰጡ ያአላህ ባሪያ ውስጣችን ንጹህ እናርገው ለወንድሞቻችን የተሻለ ደረጃ እንዲያገኙ መነሻን ሆናቸው ሰለላሁ ወሰለም بارك على نبينا محمد السلام عليكم ورحمة الله تعالى وبركاته هارون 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 تيوب اللي نقين يعلن هارون ميلون سمسن سما قرآن اسكتتك أسا عند تالك سبقنا سمو يمران يا نبي الله موسى واندم هارون هارون مهادرة ما دمت بشو هارون انتو لملاشو السلام عليكم ورحمة الله تعالى وبركاته أهون ميدياو إطرت ملكا من نقر ميستر الفو ميدياو كتر أنا سابو النبت يا ميدياو عالم لي هارون تيوب إهين كفتت لشفن اللن ملكا من نقر لنقرن يا مسلمون أجندا ليستوعو كنا حابلو تنستوال بركاتا زيناوچن شراعي وكتوچن عالم أكفا انفورميشنوچن من ناقن يبت ما أكلنو كلاتشن كسو النزغن لالو معدو لين لكوادس لالو صلى الله وسلم وبارك على نبينا محمد هارون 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 تيوب